ሰላም አለይኩም ወራህመቱላሂ ወበረካቱ ሰላም ጤና ይስጥልኝ ውድ ተከበራችሁ የዩቲዩብ ቻናል ቤተሰቦች በያላችሁበት ሰላምና ቸርነት አይለያችሁ አልኩ እንደተለመደው ዛሬ ማን ቪዲዮ የምናይ ይሆናል ማለት ነው ዛሬ ማሳያችሁ ስለ ኮፒራይት ክሌም ነው ማለት ነው ያው ከዚህ በፊት ብዙ ጠቅሼላችኋለሁ ግን ያው በግልጽ ስለሱ የሰራሁት ቪዲዮ የለም ኮፒራይት ክሌም የመጣባችሁ ሰዎች ካላችሁ እንዴት ቆርጣችሁ ማውጣት እንዳለባችሁ እንዴ ነው ያን ስቴፕ የመጣባችሁን ስቴፕ እንዴት መቀየር እንዳለባችሁ ወይ ደግሞ አውዲዮ እንዴት መቀየር እንዳለባችሁ ምናምን የሰራሁት ምንም አይነት ቪዲዮ የለም ስለዚህ ዛሬ ያው ምን ይሆናል ማለት ነው ያው ብዙዎቻችሁ ጠይቃችሁ ልጆች አሁን በመናየው መንገድ ታስተካክላላችሁ ወይ ደግሞ ማጥፋትም ካለባችሁ ማጥፋት ነው መቀየርም ወይ ደግሞ ማስተካከል ያለባችሁ ቦታም ካለ ታስተካክላላችሁ ማለት ነው ከዚህ በፊት የሰራሁት ቪዲዮ ስላሌለ ያው ለሌሎችም ስለሚጠቅም ዛሬ አንድ ላይ ምን ይሆናል ማለት ነው ያው እኔም አንድ የሆነ አውዲዮ ወይ ደግሞ ቪዲዮ አፕሎድ አድርጌያለሁ በዛ ቪዲዮ ኮፒራይት ክሌም ተልኮብኛል ማለት ነው ኮፒራይት ክሌም የቴቱ ጋር ነው የምናገኘው ወይ ደግሞ ሲላክብን ኮፒራይት ክሌም ሲላክብን የቴቱ ጋር ነው የምናገኘው የሚለውን አሳያችኋለሁ በሶስት አይነት መንገድ ኮፒራይት ክሌም ሲላክብን ማወቅ እንችላለን በመጀመሪያ በኢሜል ማወቅ እንችላለን አንደኛ ላይ ማለት ነው በኢሜል ማወቅ እንችላለን ወይ ደግሞ በጂሜላችሁ የኮፒራይት ክሌም ወይ ደግሞ ማንኛውም ቅጣት ከዩቲዩብ ሲላክባችሁ በጂሜላችሁ ይላክላችኋል ማለት ነው ሁለተኛው ደግሞ በዋይቲ ስቱዲዮ በአፕሊኬሽኑ ይላክላችኋል ወይ ደግሞ በዋይቲ በስቱዲዮ አፕሊኬሽኑ አለ በዛ ላይ ይላክላችኋል እንዲሁም ደግሞ studio.youtube.com ወደ ይባለው ዌብሳይት ሄዳችሁም እዛ ላይ ቅጣቶች ሲላክባችሁ ዳሽቦርድ ላይ ይቀመጥላችኋል ከዛ ማየት ይችላልላችሁ ማለት ነው በሶስት አይነት መንገድ የኮፒራይት ክሌም ምልክቶች ወይ ደግሞ ቅጣት ሲኖርባችሁ ታውቃላችሁ ማለት ነው እሺ ለቅጣቱ አመጣጤና ካልኳችሁ ደግሞ እንዴት ነው ያንስ ቅጣት ማስወገድ እንዳለብን ቪዲዮን ሳናጠፋ እንዴት ቆርጠን ማውጣት እንዳለብን የተለያዩ ነገሮችን ላሳያችሁና በማለም የሚነግራችሁ አንዳንድ ነገሮች አሉ ስለዚህ እስከመጨረሻ ለመከታተል ሞክሩ ማለት ነው እሺ ጓደኞቼ ወደ ቪዲዮ እንሄዳለን ማለት ነው እሺ ቀጥታ ወደ ቪዲዮ እንግባ ያው ወደ ቪዲዮ ከመግባት በፊት ማንኛውም ጥያቄና አስተያየት ካላችሁ ኮሜንት ላይ ማስፈራችሁ እንደተሱ ኮሜንት የማይመቻችሁ ሰዎች ካላችሁ ደግሞ ዲስክሪፕሽን ላይ ሶሻል ሚዲያዎች ያሉ በዛ ልታናግሩኝ ትችላላችሁ ማለት ነው እሺ በዋይቲ ስቱዲዮ ወይ ደግሞ በአፕሊኬሽኑ እንዴት ነው ኮፒራይት ክሌም ሲመጣብን ማወቅ የምንችለው ወይ ደግሞ እንዴት ነው ማንኛውም ቅጣት ሲመጣብን ማየት የምንችለው ብለን ልጥቀስላችሁ በዚህ ወደ ቪዲዮ ከመሄድ በፊት ማለት ነው እሺ ወደ ዋይቲ ስቱዲዮ አፕሊኬሽኑ እንግባ እሺ ጓደኞቼ ወደ ዋይቲ ስቱዲዮ አፕሊኬሽን ገብቻለሁ ማለት ነው ወደ ዋይቲ ስቱዲዮ አፕሊኬሽን ከገባችሁ በኋላ እዚህ ጋር የኖቲፊኬሽን ወይ ደግሞ የሜሴጅ ሲላክላችሁ የሚቀመጥበት ቦታ ላይ ማንኛውም ቅጣት ሲላክላችሁ እዛ ላይ ይቀመጥላችኋል እንዲሁም ደግሞ እዚህ ጋር ወደ ላይ ሳብ በማድረግ ወደ ላይ ሳብ ስታደርጉት እዚህ ጋር ወደ እናንተ ኮንቴንት ወይ ደግሞ ወደ ቪዲዮዎቻችሁ ወርታችሁ ወረድ ትላላችሁ ከፈለጋችሁ እዚህ ጋር ኮንቴንት የሚለውን አንዴ ነካርጋችሁ ደግሞ ሌሎችም ኮፒራይቶች እንዲሁም ደግሞ ማንኛውም ቅጣት ሲኖርባችሁ ቪዲዮዎቹን ያንዳንዱ ቪዲዮ ወደ ላይ ሳብ ያረጋችሁ ቼክ ማድረግ ትችላላችሁ ማለት ነው እሺ ወደ ዳሽቦርድ እንመለስ ዳሽቦርድ ከተመለስን በኋላ ወደ ላይ ሳብ እናደርገዋለን ቅጣት ያለበትን ቪዲዮ ቼክ ታደርጋላችሁ እዚህ ጋር ኮፒራይት ክሌም የሚለውን እሱን አንዴ ነካ እናደርገዋለን እሱን አንዴ ነካ ካደረግነው በኋላ ወደ ቪዲዮ ዲቴል ወይ ደግሞ ስለ ቪዲዮ መረጃ የምናገኝበት ቦታ ይወስደናል እሺ ልክ እንደዚህ ከመጣላችሁ በኋላ እዚህ ጋር ኮፒራይት ክሌም የሚለውን አንዴ ነካ ታደርጉታላችሁ ከዛ እዚህ ጋር ያንዳንዱን ኢንፎርሜሽኖች ተጽፎላችኋል ወይ ደግሞ ቅጣቱ ከምን እንደመጣ እዚህ ጋር ተጽፎላችኋል አንባችሁ መረዳት ትችላላችሁ ማለት ነው እሺ ሌላኛው ደግሞ ወደ ጂሜላችን እንግባ ጂሜላችን ላይ እንገባለን እሺ ጂሜላችን ይሄውና ጂሜላችን እንከፍተዋለን እሺ ወደ ጂሜል ከገባችሁ በኋላ እዚህ ጋር ሶስት ዳሽዳሽ ምልክቱን አንዴ ነካ ታደርጉታላችሁ ከዛ እዚህ ጋር ኦል ኢንቦክስ የሚል አለ ወይ ደግሞ ኦል ኢንቦክስ የሚለውን አንዴ ነካ እናደርገዋለን ወይ ደግሞ ማንኛውም የሚላክን ሜሴጅ እንዲመጣልን ነው ከዛ ወደ ላይ ሳብ እያደረግን ሜሴጁን እንፈልጓለን የተላከልን ሜሴጅ እንፈልጓለን ማለት ነው እዚህ ጋር እንደምትመለከቱት ዩቲዩብ ይላል ከዛ እዚህ ጋር ኮፒራይት ክሌም የሚል አለ እሱን ነካ እናደርገዋለን እሱን ነካ ካደረግነው በኋላ እዚህ ጋር በምን ቪዲዮ እንደመጣ ወይ ደግሞ ቅጣቱ ከምን እንደመጣ የቪዲዮ ታይትል ይጻፍልናል ወደ ላይ ሳብ አድርገን እዚህ ጋር የተለያዩ መረጃዎች አሉ እነሱን ማንበብ እንችላለን ማለት ነው እዚህ ጋር ደግሞ ቪው ኦፕሽን የሚል አለ እሱን ነክተን ወደ ዋይቲ ስቱዲዮ ገብተን ቪዲዮ ማጥፋት ካለብን ማጥፋት እንዲሁም ኤዲት ማድረግ ከፈለግን ወይ ደግሞ ኤዲት ማድረግ ስላችሁ ውስጡ ላይ የተጻፉትን ታይትሎችን እያንዳንዱ ነገር ማስተካከል ከፈለግን የምናገኝበት ቦታ ነው ማለት ነው እሺ ላይ ደግሞ ወጣ ስትሉ እዚህ ጋር የቪዲዮ ዲቴሎች አሉ ወይ ደግሞ ቪዲዮውን ከየት እንዳመጣችሁት እንዲሁም ደግሞ ከየትኛው ቻናል አፕሎድ ያደረኩት ቁርአን ነበር ከቁርአን ነው የመጣብኝ ስለዚህ ቃሪው ማን እንደሆነ የተለያዩ መረጃዎችን እዚህ ጋር ማግኘት ትችላላችሁ ማለት ነው እሺ ወደ ክሮም ደግሞ እንግባ ክሮም አፕሊኬሽን ላይ እንገባለን እሺ ሰርች ማድረጊያውን ነካዋለን እዚህ ጋር ሰርች ማድረጊያውን ነካ እናደርገዋለን studio.youtube.com ብለን ሰርች እናደርጋለን እሺ studio.youtube.com ወደ የሚባለው ዌብሳይት ከገባን በኋላ ዙም ሜኑን ሳፋ እናደርገዋለን በሁለታችን እዚህ ጋር እንደምትመለከቱት ኢምፖርታንት ኖቲፊኬሽን ይላል ማለት ነው ኢምፖርታንት ኖቲፊኬሽን ካለ አስፈላጊ ሜሴጅ ነው ለእናንተ ማለት ነው እዚህ ጋር ቪው ኦፕሽን የሚል አለ እሱን አንዴ ነካ አድርገን ደግሞ ስለ ቪዲዮ አጠቃላይ ዲቴሎችን ያመጣልናል ወይ ደግሞ በየትኛው ቪዲዮ እንደተቀጣን ምናምን ቀጥታ ወደ ቪዲዮ ወስደንና ያሉት ነገሮች እንዳለ ማየት እንችላለን ወይ ደግሞ ተቆርጦ መውጣ ከሆነ ተቆርጦ ማውጣት ነው መቀየርም ካለብን መቀየር እንችላለን የተለያዩ ነገሮችን ማድረግ እንችላለን ማለት ነው እሺ ወደዚህ ከመሄዳችን በፊት አንዳንድ ነገሮችን እናያለን እሺ ክሎዝ ለዋለው
እሺ ልክ እንደዚህ ከመጣላችሁ በኋላ ያው እዚህ ጋር እቺን 3 ነጥብ ምልክቷን በመንካት ዲሴብል ማድረግ ትችላላችሁ ከፈለጋችሁ ሜሴጁን ማለት ነው ወይ ደግሞ እንዲጠፋ ከፈለጋችሁ ከዚህ ጋር ነው እሺ ይሄን ይመስላል ስለዚህ ሜሴጅ ይሄን ይመስላል ግን በቀይ ከመጣ ደግሞ አደጋ ነው የሚሆነው ግን እንደዚህ ብቻ ከሆነ ያን አክል ቻናላችሁን ለቅጣት እንጂ ነው ለማዘጋት ምናምን አይሄድም ማለት ነው ቀይ ከሆነ ግን መጥፎ ነው ስለዚህ እሱ ላይ ተንጠቀቁ ማለት ነው እሺ ልክ እንደዚህ ከመጣን በኋላ እዚህ ጋር ኮንቴንት የሚለውን ነካለን ወይ ደግሞ እዚህ ጋር በግራ በኩል ሁለተኛ ላይ ያለውን ነካ እናደርገዋለን ወይ ደግሞ ዙም ኢን አድርጌ ላሳያችሁ ያው እዚህ ጋር ኮንቴንት የሚለው ወይ ደግሞ ቪዲዮዎች የምናገኝበትን እሱን አንዴ ነካ እናደርገዋለን ቀጥታ ቪዲዮውን ለማግኘት ይጠቅመናል ለዛ ብዬ ነው እሺ ዙም ኢን ትንሽ ጠብ እናድርገው ያው እዚህ ጋር እንደምትመለከቱት እዚህ ጋር ያው ኮፒራይት ክሌም የሚል አለ ሌሎች ግን እዚህ ጋር ነን የሚሉት እዚህ ጋር ነን ይላል ወይ ደግሞ ምንም ነገር የለበትም ነው ግን እዚህ ጋር ይሄኛው ደግሞ ነን አይለም እዚህ ጋር እንደምትመለከቱት ኮፒራይት ክሌም ነው የሚለው እዚህ ጋር ካርሰሯን እሱ ላይ ወስጄ ስጫናት በምን እንደመጣ የተለያዩ ነገሮችን ኢንፎርሜሽኖችን ማየት እንችላለን እዚህ ጋር ሲ ዳታ ሊዝ የሚለውን ነክተን ደግሞ ወደ ውስጥ ገብተን ተጨማሪ ዳታዎችን ማግኘት እንችላለን እሺ ይሄን ሁሉ ፈትፍቼ ማሳያችሁ ያው በመትፈልጉበት ቦታ መግባት ትችላላችሁ ወደ ቪዲዮ ቦታ ማለት ነው እሺ እዚህ ጋር መንካት እንችላለን ዝም ብለን ለቪዲዮን ታምብሌን ነክተን መግባት እንችላለን ካልሆነ ደግሞ እቺኛዋን ዳታ ሊዝ የሚለውን ወይ ደግሞ የእርሳስ ምልክቷን ነካ አድርገን እንገባለን ማለት ነው የተመቻችሁን ንኩ እናንተ ግን ከፈለጋችሁ ቅድሙን ቦታ ላይ መግባት እንችላለን ግን አንድ ቦታ ነው የሚወስደን ለማለት ፈልጌ ነው ከዛ እዚህ ጋር እንደምትመለከቱት የለም ኮፒራይት ክሌም የሚል አለ እሱኛው ላይ ሄዳችሁ ጣታችሁን አንዴ ነካ ስታረቁት እንደዚህ ይመጣላችኋል እዚህ ጋር ሲ ዳታ ሊዝ የሚል አለ እሱን ነክተን እንደ ቅድሙ ያሳያችሁ ቦታ አለ ወደዛ ስቴፕ ይወስዳችኋል ማለት ነው ያልሰራም ካላችሁ የምትጠቀሙት ማለት ነው እሺ ዳሽቦርድ እንመለስ ወደ ነበርንበት ወደ መጀመሪያው እንመለሳለን በግራ በኩል ሁለተኛ ላይ ያለውን ነካ እናደርገዋለን ወይ ደግሞ ዙም ኢን አድርጌ ላሳያችሁ ያው እዚህ ጋር ኮንቴንት የሚለው ወይ ደግሞ ቪዲዮዎች የምናገኝበትን እሱን አንዴ ነካ እናደርገዋለን ቀጥታ ቪዲዮውን ለማግኘት ይጠቅመናል ለዛ ብዬ ነው እሺ ዙም ኢን ትንሽ ጠብ እናድርገው እሺ ያው እዚሁ ላይ ከደረሳችሁ በኋላ እዚህ ጋር ኮፒራይት ክሌም የሚለውን አንዴ ነካ እናደርገዋለን ማለት ነው ኮፒራይት ክሌም የሚለውን አንዴ ነካ እናደርገዋለን ከዛ ነካ ስናደርገው እዚህ ጋር ሲ ዳታ ሊዝ የሚል አለ እሱን አንዴ ደግመን ነካ እናደርገዋለን እሺ ልክ እሱን ነካ ስናደርገው እነዚህ ነገሮች ይከፈቱልናል ወይ ደግሞ እነዚህ ነገሮች ይመጡልናል ልክ እነዚህ ነገሮች ይመጡልን እዚህ ጋር መጀመሪያ ላይ ሶስት ነገሮች ታያላችሁ እዚህ ጋር ወደ መጀመሪያው ስንመጣ ቻናል ኢምፓክት የሚል አለ ኖት ኢፌክትድ ይላል ወይ ደግሞ ቻናላችሁ ላይ ምንም አይነት ተጽዕኖ አያመጣም ለማለት ነው ያው ይሄ ቪዲዮ ቻናላችሁ ላይ ረጅም እይታ ያለው ከሆነ ቢቀመጥ ምንም አይነት ተጽዕኖ አያመጣም ግን በዛ አውዲዮ ወይ ደግሞ በዚህ ቪዲዮ ሰራነው ወቻወሮች ምናምን አይመዘገቡም እንደማለት ነው ወይ ደግሞ ገቢም የሰራ ከሆነ ይሄ ነገር ከተላከብን ጊዜ በኋላ ገቢ መስራቱን ያቆማል ማለት ነው ግን ከዛ ፊት የሰራችሁት ገቢ አይወሰድም ምንም ግን ቻናላችን ላይ የሚያመጣው ተጽዕኖ ግን የለም እሺ ወደ መሐሉኛ ወደ ደግሞ ስንመጣ እዚህ ጋር አንሊስትድ ላይ ያለው ስለዚህ ይሄ ማለት ደግሞ ቪዲዮውን ፕራይቬት ላይ አድርጌዋለሁ ለዛ ነው ይሄ መጣልኝ ማለት ነው እሺ ወደ ሶስተኛው ደግሞ ስኔ ደግሞ እዚህ ጋር ሞኔታይዜሽኑ ዝግ ነው ሞኔታይዜሽን ማለት አሁን ለምሳሌ ይሄ የዩቲዩብ ቻናላችሁ ብር የሰራ ከሆነ በዚህ ቪዲዮ ምንም አይነት ብር መስራት አትችሉም ማለት ነው እና እሺ ወደ ቀጣይ ደግሞ ስቴፕ ስኔ ደግሞ ቀጣይ ላይ ስቴፕ ደግሞ የምናገኘው እዚህ ጋር ደቂቃ ተመለከታላችሁ እዚህ ጋር አይቾራላ እቺኛዋ 0.07 ሰከንድ የሚለው ከሱ ጀምሮ እስከ 44 ሰከንድ ድረስ ተጠቅሜያለሁ ይሄን አውዲዮ ማለት ነው ስለዚህ ይሄን አውዲዮ ወይ አውዲዮን ቆርጦ ማውጣት ነው ወይ ደግሞ አውዲዮን ጸጥ እንዲል ማድረግ ነው ካልሆነ ደግሞ አውዲዮን መቀየር በሌላ ክላሲካልም ሊሆን ይችላል ወይ ደግሞ በሌላ አውዲዮች ከራሱ ከዩቲዩብ ላይብረሪ ላይ መቀየር እሺ ወደ ማል ደግሞ ሳበርገን ስናመጣው እዚህ ጋር ማመልከት እንችላለን ከዚህ ቦታ እስከዚህ ያለው ድረስ ምልክት አድርጎበታል ለራሱ በነጭ እንደዚህ ምልክት አድርጎበታል ከሱ ከዳር እስከ ዳር ድረስ የተጠቀምኩት የዛን ሰው ኮንቴንት ወይ ደግሞ አውዲዮ እዚህ ጋር ያሳያችኋል ማለት ነው ከዚህ ድረስ የዛ ሰው ቪዲዮ ነው ስለዚህ ይሄን ቪዲዮ ወይ ማጥፋት ነው ያለን ቻንስ ወይ ደግሞ አውዲዮን ዝም ማድረግ ወይ ደግሞ እንደቀደም ደረጋችሁ መቀየር ነው ማለት ነው እዚህ ጋር ፕሌይ ብላችሁ ታዳምጣላችሁ ከየት እስከ ድረስ የዛ ሰው እንደሆነ ማለት ነው ከላይ በኩል ደግሞ እዚህ ጋር እንደምትመለከቱት አውዲዮን ማን እንደተጠቀመው ወይ ደግሞ ይሄን ቪዲዮ ማን እንደለቀቀው ምናምን የዩቲዩብ ቻናል አለ ገብታችሁ ቼክ ማድረግ ትችላላችሁ የዛን ሰውዬ ስም ነው እዚህ ጋር የሚጠቅስላችሁ እሺ ወደ ማል ደግሞ እንምጣ ወደዚህ ወደ ዳር ማለት ነው ወደ ቀኝ ሳብ ስናደርገው እዚህ ጋር ሰሌክት አክሽን የሚል አለ እሱን አንዴ ነካ እናደርገዋለን ሰሌክት አክሽን የሚለውን ነካ ስናደርገው ምን ይመጣልናል መሰላችሁ አውዲዮን ቆርጠን ማውጣት ከፈለገን ቆርጠን ማውጣት ነው ሪፕሌይ ሶንግ ወይ ደግሞ ሌላ ተጨማሪ እዛው ላይ ጭማሪ የመጀመሪያው ዝም ብሎ ወይ ደግሞ ሳይለንት ሆኖ ላይ ሌላ ለመጨመር ይጠቅመናል እዚህ ጋር ሁለተኛ ላይ እዚህ ጋር ደግሞ ሶስተኛ ላይ ደግሞ ሙዚክ ሶንግ የሚል አለ ጸጥ ለማድረግ ወይ ደግሞ ምንም አይነት ድምጽ እንዳይኖረው ለማድረግም ይጠቅመናል ቆርጠን ማውጣት ከፈለግን ቆርጠን ማውጣት እንችላለን ሌላ ጭማሪ ላይቭ ላይ እንዲደረብ ከፈለግን ያው የራሱ ዝም ይልና የመጀመሪያው ላይቭ ላይ ሌላ መቀየር ማለት ነው እንችላለን ካልሆነ ሙዚቃ ሚዩት ወይ ደግሞ ዝም እንዲል ማድረግ እንችላለን ግን ዝም ከምታረጉት ዝም ስታረጉት ጥሩ ስለማይሆን ምን እናደርጋለን እዚህ ጋር ሪፕሌይ ሶንግ የሚል አለ እሱን ነካለን ማለት ነው ግን ቆርጠን ማውጣት እንፈልጋለን ካላችሁ ይሄኛውን ነካለን
እሺ እሱን አንዴ ነካ እናደርጋለን ትንሽ እንጠብቀዋለን ሰርች ያደርጋ ነው ከላይ በኩል ማለት ነው ይሄው እዚህ ጋር ደቂቃው አለ ከዚህ ደቂቃ ዙም ኢን አድርጌ ላሳያችሁ እዚህ ጋር የምትመለከቱት ከመነሻው ደቂቃ መጨረሻው ደቂቃ እዚህ ጋር ይቀመጥላችኋል ከዛ የምትቀመጡ የትኛው መሰላችሁ እዚህ ጋር እቺኛው ፓርት እና እቺኛው ፓርት ይደመርና ሁለቱ ብቻ ይሆናሉ ማለት ነው ቢያንስ ከ47 ሰከንድ ቢያንስ 10 ሰከንድ እንኳን አይሞላም የሚቀራው ቪዲዮ ማለት ነው ስለዚህ ምን እናደርጋለን ቆርጠን ከመናወጣው ምን እናደርጋለን ይሄኛውን ካንሰል እንለውና ምን እናደርጋለን እዛው ላይ ያለ አውዲዮን ብቻ እንቀይራለን ማለት ነው እሺ ሴሌክት አክሽን የሚለውን ነካለን ከዛ ከዚህ ውስጥ ምን እንመርጣለን እዚህ ጋር ሪፕሌስ ሶንግ የሚለውን እንመርጣለን እሱን እንመርጣለን እሺ ትንሽ እንጠብቀዋለን ዙም ኢን ጣብል አድርግላችሁ ትንሽ እንጠብቀዋለን ነው እሺ ያው እዚህ ጋር እንደምትመለከቱት እዚህ ጋር በቀይ ምልክት ከተጻፈባችሁ ከዚህ እስከዚህ ያለው ድረስ ምንም አይነት አድቨርታይዝ አይሰራም ነው ወይ ደግሞ በዚህ ቪዲዮ ሲጀመርም አድቨርታይዝ አይካተትበትም ማለት ነው ስለዚህ ምን እናደርጋለን ከዚህ ውስጥ አንድ አውዲዮ እንመርጣለን ፍሪ ሙዚክ የሚላል እዚህ ጋር የምትመለከቱ ዙም ኢን አድርጌ ላሳያችሁ እሺ ልክ ዙም ኢን ካደረግነው በኋላ እዚህ ጋር ከላይ በኩል ፍሪ ሙዚክ የሚላል ከዛች በኩል ከዛ እነዚህ ተደርድሮላችኋል እቺኛው ምልክት በመያዝ ወርታች ሳብ በማድረግ አይቻል ይሄ ሁሉ ነፃ ከኮፒራይትም ሆነ ወይ ደግሞ ከኮፒራይት ክሌምም ሆነ ከሌሎችም ቅጣቶች ነፃ ክላሲካሎች ናቸው እንዲሁም ሙዚቃዎችም አሉ እናንተ ግን የምትመርጡትን ነካ በማድረግ ታስገባላችሁ ማለት ነው እዚህ ጋር 23 ደቂቃ አለ 3 ደቂቃዎች አሉ ከዛም በታች ከዛም በላይ ደቂቃዎች አሉ አንድ ሰዓት እንዲኖር ይችላል ፈልጉ እናንተ ከዛ የምትፈልጉትን አንዴ ነካ ታርጉታላችሁ ለምሳሌ እቺኛውን አንዴ ነካ እናርጋት እዚህ ጋር መነክተን መጀመሪያ እናዳምጠው እዚህ ጋር ነክተን እናዳምጠዋለን ትንሽ እንጠብቀዋለን ፕሌይ ብሎ ይሄው እዚህ ጋር መቁጠር ጀምራል ፕሌይ ሲል ማለት ነው ከዛ ድምጹን ነው ይዤዋለሁ ስለዚህ እናንተ ግን ድምጹ ይጫወትላችኋል ከዛ ቼክ አደረጋችሁ በኋላ እዚህ ጋር ደግማችሁ ነካ ታረጉትና ትዘጉታላችሁ አውዲዮን ከዛ ምን እናደርጋለን እቺኛውን አድ ምትሏን አንዴ ነካ እናረጋታለን ከዛ ዙም ኢኑን ጠብል አድርግላችሁ ደግሞ አያችሁ አይደለ ከዛ እንደዚህ ይሄ ነገር ይመጣልናል ይሄን ክሎዝ የሚለውን ነካለን እንዘጋዋለን ትንሽ እንጠብቀዋለን እንደምትመለከቱት ከመነሻው ምንም ጨምሩት ምቀርጹት ነገር የለም አያችሁ አይደለ ከመነሻው እኩል አውዲዮ የመጀመሪያው ሚዩቱንላችሁና አዲሱ አውዲዮ ይካተትላችኋል ማለት ነው እዚህ ጋር ደግሞ ነካ ታረጋላችሁ እዚህ ጋር ዙም ኢን ላድርግላችሁ እዚህ ጋር 3 ነጥብ ምልክት አለች እሷን ነካ ታረጋላችሁ እሱን ነካ ካረጋችሁ በኋላ እዚህ ጋር ሪሙቭ ማድረግ ከፈለጋችሁ ወይ ደግሞ ሌላ አውዲዮ መቀየር ከፈለጋችሁ ሪሙቭ አድርገን ሌላ መቀየር እንችላለን ከፈለገን እዚህ ጋር ደግሞ ላይሰንስ ኢንፎ የሚል አለ እሱን ደግሞ ነክተን ደግሞ ስለ አውዲዮ የተለያዩ መረጃዎችን ማግኘት እንችላለን ወይ ደግሞ ስላስገባነው አውዲዮ የተለያዩ ኢንፎርሜሽኖችን ማግኘት እንችላለን ማለት ነው አሁን ለምሳሌ የላይኛው የቅጣት የተቀጣነበት አውዲዮና የከታች ያስገባና አውዲዮ አሁን ለምሳሌ ወጣ ገባ ያለ አሁን ለምሳሌ ይሄኛው ወደዚህ መጥቶ ይሄኛው ወደዚህ ከሆነ ምን እናደርጋለን ያስገባና አውዲዮ ጫን ብለን እንይዘዋለን በጣታችን ጫን ብለን እንይዘዋለን ከዛ እስከምንፈልገው ቦታ ያያችሁ አይደል እናንቀሳቀሳለን ሳብ አድርገን እናንቀሳቀሰውና እኩል እናደርገዋለን እሺ ሌላኛው ደግሞ እዚህ ጋር አውዲዮ ላይብረሪ የሚላል እዚህ ጋር አውዲዮ ላይብረሪ የሚላል ከፈለጋችሁ ሌሎች አውዲዮዎችን ማውረድ ወደ ስልካችሁ አውርዳችሁ ሌላ ላንጉዌጅ ኤዲት አድርጉ ለማስገባት ከፈለግን እዚህ ጋር አውዲዮ ላይብረሪ የሚለውን ነካ አድርገነው አጠቃላይ አውዲዮዎች ያሉበትን ቦታ ይወስደናል ከዛ ይሄኛውን ሴፍ አድርገን ወተን ወደዛ ገብተን ማውረድ እንችላለን ለሌላ ጊዜ የሚጠቅመንም ማለት ነው ለምሳሌ ላሳያችሁ ይሄው ከዚህ ጋር ባክግራውንድ ከጀርባው ላይ ማለት ይመጣልኛል ይሄኛው አድርገው ሴፍ አድርጌ ልውጣ አንዴ ነካ ታደርጉታላችሁ ከዛ እንደዚህ ይጠይቃችኋል እዚህ ጋር እንደምትመለከቱት ሬዲ ቱ ሪፕሌይ ሶንግ የሚለው አለ ወይ ደግሞ ሴፍ ለማድረግ ወይ ደግሞ አውዲዮን ሴፍ ለማድረግ ዝግጁ ነው ስለዚህ ያው ሴፍ የሚለውን እዚህ ጋር ሴፍ የሚለውን አንዴ ነካ እናደርገዋለን ትንሽ እንጠብቀዋለን እሺ ትንሽ እንጠብቀዋለን አሁንም ያው እየቀየረልን አውዲዮ ያው እዚህ ጋር እንደምትመለከቱት እዚህ ጋር የነበረው ነገር ጠፍቶልኛል ማለት ነው ስለዚህ ትንሽ ተጠብቆትና ደግሞ ገብታችሁ ቼክ ታደርጉታላችሁ ምክንያቱም እያንዳንዱ ፕሮሰስ አድርገው እስከሚቀየር ድረስ ትንሽ ደቂቃዎችን ይፈጅበታል ማለት ነው እሺ አሁን እንደምትመለከቱት እነዚህ ሁሉ አውዲዮዎች ናቸው ከዚህ ፊት ስለዚህ ብያችኋለሁ ከዚህ ውስጥ የምትፈልጉትን ፕሌይ ያላችሁ ዳውንሎድ ማድረግ ነው ወደ ስልካችሁ ማለት ነው ግን ያው ሰራት ቪዲዮ ስላለ ያው ቪዲዮ ገብታችሁ ተመልከቱ ማለት ነው እና እሺ ወደ ዳሽቦርድ እንመለስ ወደ ነበርንበት ወደ መጀመሪያው እንመለሳለን አሁን ይሄ ሜሴጅ ይቀመጥላችኋል ሌላም ጊዜ ሊቀመጥ ይችላል ግን ያው አስተካክላችሁ ከጨርሳችሁ በኋላ እዚህ ጋር 3 ነጥብ ምልክቱን አንዴ ነካ ታደርጉታላችሁ ይሄኛውን ከዛ እሱን ነገር ነካ ካደረጋችሁ በኋላ እዚህ ነካ አድርገን እናጠፋዋለን ሜሴጁን ማለት ነው አያችሁ አይደል ሜሴጁን ታጠፉታላችሁ አያስፈልጋችሁም ይሄን ካስተካክላችሁ ከጨርሳችሁ በኋላ ማለት ነው እሺ ወደ ነበርንበት እንመለስ ኮንቴንት ብሎ ነክተን ማለት ነው አያችሁ አይደል ቪዲዮ እዚህ ጋር ዋን ፋውንድ ያለ ነው ስለዚህ እንጠብቀዋለን ያው ጠብቃችሁት ያንሳላችኋል ማለት ነው ግን እያደረገ ነው ከላይ በኩል እንደምትመለከቱት ቼክስ አር ረኒንግ ኦን ዩር ኤዲቲንግ ቪዲዮ ይላል ወይ ደግሞ በውስጥ እየሰራ ነው ስራውን ስለዚህ እናንተ በሆም ፔጅ ወጣችሁ ወይ ደግሞ ዝም ብላችሁ ወጣችሁ ስራችሁ መስራት ትችላላችሁ ማለት ነው
ሹር ዋይቲ አፕሊኬሽን ንግባ ሹር ወደ ላይ ሳብ እናደርገዋለን ይሄው ጠፋ ያያችሁ አይደል ቅድም የነበረው ፕራይት ክሊም የሚለው ጠፋ ማለት ነው እና በዚህ መልኩ ማስተካከል ትችላላችሁ ማለት ጓደኞቼ እና ዛሬ ቪዲዮ ይሄን ይመስል ነበር ጓደኞቼ ለዚህ ቻናል ሆናችሁ ካላችሁ ሰብስክራይብ ማድረጋችሁ እንዳትረሱ እንዲሁም ይሄ ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳትረሱ ማለት ነው ማንኛውም ጥያቄና አስተያየት ካላችሁ ኮሜንት ላይ ታስፍሩልኝ ትችላላችሁ ማለት ነው ጓደኞቼ በዚህም ቪዲዮ እንዲሁም ደግሞ በሌሎች በሰራኋቸው ቪዲዮዎች ማንኛውም ጥያቄና አስተያየት ካላችሁ ልጠይቁኝ ትችላላችሁ ያው ኮሜንት ላይ አስፍሩ ኮሜንት ማይመቻችሁ ካላችሁ በውስጥ መስመር አናግሩኝ ማለት ነው እና በቀጣይ ቪዲዮ እስከምንገናኝ ያለ ሰላምና ቸርነት አይለያችሁ ልክስናበታችኋለሁ መልካም ጊዜ ይሁንላችሁ